كانت دولة الإمارات العربية المتحدة التصريحات الصادرة عن المتحدثة لبث شمن دنيا لتشو እኔ ሌላ ነገር መስሎኝ አይደለም የሰራሁት ይቅርታ አድርጉልኝ ነው የምትለው ወለ እኛ ማማ ነው የምትከብደው ቆይ ቆይ አንቺ አንቺ ነው ምልሽን ትለታለሽ አሁን ትለታለሽ ኦኬ አንቺ አንቺ መሆንሽን ደግሞ ማረጋገጥ ስላለብን በቪዲዮ መውጣት አለብን እኛ እስከማታ ድረስ አንቺ ቪዲዮ እስከምትሰሪ አልጠብቅም ዛሬ ኦልሬዲ ላይፍ ከገባን 4 ሰዓት ተኩል ሆኖናል አንቺ እዚህ ቁጭ ብለን 4 ሰዓት ተኩል ስንጠብቅሽ ትናንትና 14 ሰዓት ሙሉ ተጠብቀንሽ ተረጋግማለሁ ያስፈራሮይ ስለሆነ በቪዲዮ አልወጣም ነው ያለች አለችው ከዲኔ የሚበዛኝ ነገር የለም እኔ እያንዳንዱ ነገር ቆይ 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 እንባሞልቶ ታይኔ ጉድ ኮኖ ልትሳደብ ልጨፍር በቪዲዮ መውጣት ያልፈራችሁ ይቅርታ ለመጠየቅ ግን በቪዲዮ ወጣ ይቅርታ ለመጠየቅ ፈርታለች አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ እንደምን ቆያችሁ እንግዲህ ቀደም በለቀኩላችሁ ቪዲዮዎች ብዙዎቻችሁ የራሳችሁን የሆነ ሐሳብ አስተያየት ስትሰጡ ነበር አሁን ደግሞ ልጅቷ ያለችበት ሁኔታና ኢማራት ላይ እየተፈለገች እንደሆነ ከነማስረጃው መግቢያ ላይ ቀንጨባር ጊያስከብ ይችላልቻለሁ አሁንም ሌሎች መረጃዎችን ማደርሳችሁ ይሆናል ለዚህ ቤት አዲስ ይሆናችሁ ሰብስክራይብ ላይክ ሼር ያደረጋችሁ የቤተሰባባል እንድትሆኑ ጠይቃችኋለሁ እንግዲህ አሁን ላይ ቅርብ ሰዓት ላይቭ ቀጥታ ስርጭት ቲክቶክ ላይ ገብታ ልጅቷ አቀርባ ነበር እና ደግሞ በዛ ሰዓት ላይ ይቅርታ እንድትጠይቅ ብዙ ጊዜ የእስልምና እምነት ተከታይም የሆኑ በሙሉ ይቅርታ እንድትጠይቅ በሩን ክፍት አድርገው ተቀብሏት ነበር ግን ልጅቷ ደግሞ ቀድም እንዳልናችሁ ለብቻዋ አይደለችም ተልኮ አላት እችልሽ ተልካኔ የመጣችው እንጂ በራሷ እንትን አይደለም ተነሳስተ ይሄን ነገር ልታረግ የቻለችው የሚለው ነገር እንደያዝ ነው አቋማችንም አሁንም ቢሆን ራስሽን አታጋልጪ ብለው ተደብቃ ይቅርታ እንድትጠይቅ ነው ያደረግነው ምክንያቱም እችልሽ እስካሁን ድረስ ይቅርታ አልጠየቀችም ነበር እኛ ይቅርታውን አንፈልገውም ድንበር ከመባለው በላይ ድንበር ነው ያለፈችው እችልሽ ነገር ግን የነሱ ተንኮላቸው ምንድነው እሷ ሳይሆን ሌላ ሰው ነው ካሜራ ደብቆ እንዳይታይ አድርጎ ይቅርታ እሷ እንዳለች ነገር አድርገው ለመጫወት ነው ድራማ ለመስራት ነው ይሄን ነገር ያደረጉት ልጅቷ ደግሞ በጭራሽ ይቅርታ ምትል ሰው አይደለችም ምክንያቱም ከራሷ ጋር ያለ ሰው አለ ከራሷ ጋር የሆነ ሰው አለ ይሄን ነገር አድርግ የሚላት ሰው አለ አይታችኋል ወንጌል የበላይ ነው ቁርአን የበታች ነው የሚል ዝማሬ ነበር ስትዘምር የነበረው እንደዛ አይነት አመለካከት ነው ሌላም ጊዜ እንደሚሉት ነው እሷም ያደረገችው ግን ያንን ነገር ደግሞ እኛ በህግ እንድትጠየቅ አሁንም ቢሆን ኢማራት ላይ የተፈለገች ነው የሸሸጓት ሰዎች ጭምር እንዲያዙ ቪዲዮን ሼር ማድረግ አለብን ይቺ ልጅ ልጅቷ ራሷ ከሆነች ለምን አደባባይ ላይ ወጣ ቁርአን ይዛ እንደጨፈረችው ሁሉ ለምን መጣ በቪዲዮ ይቅርታ አጥፍቻለሁ በስተትም ከሆነ በስተት ነው ብላ ለምን አትልም ምን አሳፈራት ልጨፈር ግዜ ቁርአን ይዛ ልትወጣ ግዜ ያላፈረች ሴትዮ አሁን ላይ ቅርታ ምንድነው የሚያሳፈረው ማን ነው ሲያስፈራራት ያለው ሁላችንም ነው አሁንም ብትደበቅም ባትደበቅም ቢሆን ቪዲዮዋ እጃችን ላይ አለ አይደለ ፎቶዋ እጃችን ላይ አይደለ አለ በሱ ማሳዝኮ እንችላለን ነገር ግን ለቪዲዮ ላይ ቅርታ ለምን ዳርዳራለች ወይስ ሌላ ሰው ነው አስቀምጣችሁ ይቅርታ እንዲል ሌላ ሰው አምጥታችሁ ድራማ እየሰራችሁ ያለ የናንተ ድራማ አያልቅም ነገር ግን ደግሞ እኛ አንቀበላችሁም በዚህ አሁንም ቢሆን ይሄን ነገር ሼር አድርጉ የሸሸጓት ሰዎች ጭምር እንዲያዙ ነው ምንፈልገው የዚህ በዚህ ልጅ እርምጃ ካል ተወሰደ ነገም ሌላም ያንዳንዱ ተነስተው እኛ አናታችን ላይ ፍጥ ነው የሚልብን ስለዚህ አሁንም ቢሆን ሼር አድርጉ ይሄ ነገር ተልኳለሁ የተለያየ ነገር እስልምና ለማንቋሸሽ እነዚህ ጴንጤዎች የማያደርጉት ነገር የለም የማይፈነቅሉት ድንጋይ የለም ስለዚህ እቺ ልጅ እርምጃ መወሰድ አለባት ባለማወቅ ነው ሙስሊሞች ገዳይ ናቸው መናመን ለምትሉ ሰዎች እኛ አንሰማችሁም አሁን በዚህ ሰዓት ላይ እንደዚህ አይነት አጀንዳ ይዛችሁ ነው የመጣችሁት እኛ በሀገራችን ስንት ሀጃ አለብን ስንት ነገር እየተደረገ ነው ያለው ለጎፋ ህዝብ ያለቀስን ባለንበት ሰዓት ትኩረታችን ሁላችንም ወደዛ በሆነበት ሰዓት እንደዚህ አይነት አጀንዳ አምጥታችሁ ለማስረሳት ነው ይሄንን አጀንዳ ያመጣችሁት በራሳችን ሀጃ እንድንገባ በዚህ ነገር ላይ እንድንባል
እንዲጣላ ነው ያደረጋችሁን። እኛ የእናንተ ሃይማኖት ሲነካ፣ የሌላ እምነት ሆነ የትኛውም እምነት ሲነካ ከእናንተ ጎን ሆነን ነበረ ስናግዛችሁ የነበረው። ማንም ሰው የማንንም ሃይማኖት ማንቋሸሽ የለበትም ብለን ስለምናምን የራሳችን ሃይማኖት እንደምንወድ ሁሉ የሌላውም አክብረን እንድንኖር እኛ አላህ ያዘናል። ያንን ነገር ታዘን የእናንተን ሌላ ሰው እንኳን ሲነካ ከዚህ ቀደም የምታውቁ ከሆነ ኢዮዳብ የሚባል ልጅ ነበረ ሲሳደብ የእሱን አካውንት ሪፖርት እያደረግን ነበር፣ ከእናንተ ጋር ግሩፕ ከፍተን ማለት ነው። እኛን ሰድቦ አይደለም የእናንተን እምነት ሰድቦ የእናንተን እምነት አንቋሾ ነበር እኛ ከእናንተ ጋር እየተጋገዝን የነበረው። ሃይማኖት ሴንሲቲቭ ነገር ነው። በጣም በጣም ስስ ነገር ነው። በሱ ነገር ደግሞ ማንም ሰው እንዲመጣብን አንፈልግም። በአስቸኳይ ይች ልጅ እርምጃ ሊወሰድበት ይገባል። አሁንም ቢሆን ፖሊሶቹ እየፈለጓት ነው። እጃዛ ቤት ያላችሁ ሰዎች እናንተም ጭምር ሰበብ ለራሳችሁ ስትሉ አውጥታችሁ ስጧት። ብዙ እንጀራ ፈላጊዎች እንዳላችሁ እናውቃለን። ልክ እንደዚች ልጅ ገና ከመግባታችሁ 6 ወር ሳይሞላችሁ እንደዚህ አይነት ቆሻሻ ነገር የምትሰሩ ሰዎች ለራሳችሁ ብላችሁ ለህይወታችሁ ብላችሁ የመጣችሁበትን አላማ አስባችሁ ከእንደዚህ አይነት ድርጊታችሁ ተቆጠቡ። እስኪ ዙዙም እህታችን ዙዙም መልእክት አላት፣ የእሷንም ላስደምጣችሁ እናመልሳለሁ ወደ ቪዲዮ። አንድ ያልገባችሁ ነገር አለ። ቅዱስ ቁርአን አይደለም ከአማኙ ውጪ በሆነ ሰው መነጀስ ይቅርና እኛ የእምነቱ ተከታዮች የቃሉ ሚስጥር የምናቅ ሰዎች እንኳን ጦሃራ ሳንሆን እንዳንነካው የተከለከለና የተከበረ ቃል ነው። ጦሃራ ሳንሆን ያንን ቁርአን መንካት እንኳን አንችልም። አላውቅም ምን ገፋፍቶሽ ይህንን ነገር እንዳደረግሽ፣ ነገር ግን እየሰማሽ ከሆነ አንድ ነገር ልበልሽ። ብዙ ቪዲዮዎችሽ ተለቀዋል። እዛ ቪዲዮ ስ የሌላ እምነት ተከታይ የሆኑ ሰዎች አይዞሽ፣ በርቺ፣ እኛ እናድንሻለን፣ እኛ እንደብቅሻለን፣ አዳኝሽ ገሌ ነው ብዙ ነገሮች ሰምተናልም እያየንም ነው። በእርግጠኝነት አንድ ነገር ልበልሽ፣ ከአንቺ በፊት ላሉ የእስልምናን ድንበር ለረገጡ ሰዎች እነዚሁ ሰዎች ይህንኑ ቃል ተጠቅመዋል። ነገር ግን እነዛን ሰዎች ማዳን አልቻሉ፣ ሊያድኑም አይችሉም በምንም ተአምር። እነዛ በእስልምና ላይ ድንበር ያለፉ ሰዎች ዛሬ በምን አይነት ሁኔታ ላይ እና የት እንዳሉ ጠይቀሽ ማጣራት ትችያለሽ። አሁን በአንድነት ለሀገራችን በምናስፈልግበት ሰዓት ላይ ይህንን ነገር ለማድረግ ምን እንዳነሳሳሽ አላውቅም። ለኢትዮጵያ ሕዝብ ማለት የምፈልገው ነገር ቢኖር ለሌላ እምነት ተከታዮች ለሀገራችን አንድ የምንሆነው በአንድነት ለተጎዳው ሕዝብ የምንቆመው እርስ በርስ መከባበር ሲኖር ነው። ሃይማኖቴና ቅዱስ ቁርአንም ይሁን የእስልምና ድንበር እየታለፈ እዚህ ጋር የሞታ አለ እዚህ ጋር የተራባ አለ ብትለይ መስሚያ የጥጥ ነው። ምክንያቱም የመኖሬም የመሞቴ ሚስጥር ይሄ የአላህ የተከበረ ቃል ዓለምን ሁሉ የሚመራው የዓለም ሙስሊምን ሁሉ የሚመራው ቃል ነው። ስለዚህ በአንድነት መስራት የምንችለው መከባበር ስንችል ብቻ ነው። በስህተት እንደሆነ ይሄ ነገር የተነገረው ወንጀሉን በፈጸምሽው ልክ፣ ድርጊቱን በፈጸምሽው ልክ ወጥተሽ ይቅርታ በመጠየቅና ያለውን ነገር በማብራራት ሰላም ብታሰፍኝ የተሻለ ነው። ከዛ ውጭ ግን የሚበጡልሽ የማበረታቻ ቃሎች አንቺን ሊያድኑሽ አይችሉም፣ ከአንቺ በፊት ያሉትን ስላላዳኑ። በዚህ ጉዳይ ላይ የተናገርነውን የምንፈጽም ሰዎች መሆናችንን ለብዙዎች አሳይተናል። ይሄንንም ደግሞ በዚህ ምክንያት ብዙ ስሞች ወጥተውልናል፣ እናንተ እንዲዎች፣ እናንተ እንዲዎች። እኛ ጉዳያችን አይደለም። የምንኖርለት ምክንያት ባይኖረንም እንኳን የምንሞትለት ዲን ያለን ኡማዎች ነን።